I share my life.
Long live, long live old man. عالمش زارينو زاري عالم زارينو زاري عالمش زارينو زاري عالم زارينو زاري
Television. Believe we don't need video. Yahoo! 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 Yahoo!
Thank you.
لسالي كبار لغاية تعمل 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 لغاية لسجاو لدمو راساتشون عزجاجو كرابزو جوزوس لالباتشو مالتنا ناهيلن بلن كهولو لتاسم بتجربة يان بكريستيان جوزو يامالنا يزود لينورا لسجاو بدمو فسرو سيرو سلوانا يهيلن كهولو لتاسم بتجربة مالتنا ناقدي اهون ماكيم يتزجاج جاري بسرنا عند نسيب كهو بلن جيرنا بسكنا كرم عدن هلالن
ما
የበላን ያለን እንብላ ግን ደግሞ በልተን የጨረስን እግዚአብሔርን ማመስገን ስላለብን እኛ እግዚአብሔርን አመስግነን ፕሮግራሙን እንትላለን እናንተ ደግሞ ጣዋታችሁን ትቀጥላላችሁ ማለት ነው እና አሁን ስብሐት ይባላል ሁላችሁም በእያላችሁበት ሆናችሁ የበላችሁ ያላችሁ ብሉ ግን የጨረሳችሁ ቆማችሁ ስብሐት እንልስ ነው ነው ቆመን እናመስግን እግዚአብሔርን አምላካችን መድኃኒታችን ጸጋ ሞገሳችን ኢየሱስ ክርስቶስ ሆይ በቸርነት በረድኤት ተጠብቀ ስለዋልከን ክብርና ምስጋና ለስምህ ይሁንልን። አምላክ ሆይ አባቶቻችን የአብርሃምን ይስሐቅን ያዕቆብን ጋብቻ የባረከ አምላክ ይህንንም ጋብቻ አንተ ባርከው ቀድሰው የተማቴዎስን የተዘኪዮስን የባረከ አምላክ የነዚህን ሙሽሮች ቤትም አንተ ደግሞ ባርክላቸው ቀድስላቸው የያዙትን የጨበጡትን ሁሉ አንተ ባርክላቸው ቀድስላቸው ያገኙትም ሁሉ አንተ ዘመድ አድርግላቸው ባዱን ዘመድ አድርገስጣቸው አምላካችን ሆይ ፍራቸውን ትተው ሁሉ ነገር ትተው ደግሞ በዚህ መጥተው ያጀቧቸውን አብረው ያደመቋቸውን አብረው የቆሙትን ሁሉ ባርካቸው ቀድሳቸው አምላካችን ሆይ ምረትህ ቸርነትህ ዘወትር ከኛ ጋር ይሁንልን ማዳንህ ከኛ ጋር ይሁንልን መለኮታዊ ጥበቃህ በእኛ ላይ ይሁንልን ሀገራችን ኢትዮጵያን የምንሰማው የምናየው ነገር ሁሉ ከብዶናልና አንተ በቸርነት ነገሮችን ሁሉ አስተካክልልን ለኛ የማይቻለው ለሰው የከበደው ሁሉ ለአንተ ቀላል ነውና የኢትዮጵያን ጉዳይ አንተ እጅህን አስገብተህ አንተ በመልኮታዊ ጥበብህ አስተካክለው ለዓለም ሁሉ ሰላምህን ስጠልን በዓለም ሁሉ የሚሰማው ነገር ሁሉ ብዙ ደስ አይለምና አንተ በቸርነት አስተካክለው ለውጣው ሙሽሮችንም አንተ ባርካቸው በዚህ ያለነው ሁሉ ባርከን የእናታችን የድንግል ማርያም ረድኤቷ በረከቷ ጣዕሟ ፍቅሯ በሁላችን በሙሽሮች ላይ ይደርልን የሰማያት የቅዱስ ጊዮርጊስ የመላእክት የቅዱስ ሚካኤል የቅዱስ ገብርኤል በረከት ጥበቃ አይለየን በሰላም ይዋልክ አምላክ በሰላም አሳድረን አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በሥጋሽም ድንግል ነሽ
ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬም የተባረከ ነው ጸጋን የተመላሽ ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ በፍስሐው በሰላም ያስመቸን እንግዲህ ሳባ ያው ብዙዎቻቸው አታውቁ ይሆናል እንጂ ያው የቅዱስ ጊዮርጊስ ልጅ ናት የቤተ ክርስቲያን ልጅ ደግሞ ሲያገባ የግድ መቼም በቁርባን ቢሆን ደስ ይለን ነበረ ደግሞ ያል ካልሆነ ደግሞ ለቤተ ክርስቲያን ልጆች ደግሞ ቤተ ክርስቲያን ያላትን ትሰጣለች ያው እና እኔ ደግሞ እንግዲህ ያለኝ በቤተ ክርስቲያን ቋንቋ ተጠቅሞ ሙሽራዋን እንኳን ደስ አለሽ ሙሽራውንም እንኳን ደስ አለሽ ማለት ነው እና አንዴ ሁላችሁም አረፍ በሉባላችሁበት እሷን አቀርባለሁ እሷን አቅርቤ ጨርሳለሁ ማለት ነው እሺ ጆሮአችሁን ሰጣችሁን ታደምጡኝ ጠይቃለሁ ግጥሙን ከማንበብ በፊት እንዲገባችሁ ግጥሙ መጀመሪያ ስሞቹ ልንገራችሁ የቤተሰብ ስም ልንገራችሁ መጀመሪያ ለምለም ቅድስ ዋኛው አያና ፋሲል በአምላኩ ጸጋዬ አያናው ስንዱ እሸቱ የሺ ማስተዋል ፍሬወይን ሱራፌል አማኑኤል ሸዋዬ ደስታ ፋንታዬ ዮሐንስ የሚል ነው። ስለዚህ እነዚህን ቃላት እየፈለጋችሁ ከነዚህ ጋር እየተጫወታችሁ በደንብ አጋችሁ ተሰሙኛላችሁ ከገባችሁ አጨብጭቡ ካልገባችሁ ደግሞ ምንድነው በልና ጠይቁ። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ይመስገን ይድረሰው ሞገስ ጋብቻን ያጠና ለሰው ልጅ በሙሉ አዳምን ሔዋንን ያቀና በቃሉ ይህንን ጋብቻ ያርገው ዲበኩሉ ኢያቄም ዮሐናን የጎበኘ ጌታ ሶስናን ዮሐናን የቀደሰ ጌታ ይህንን ጋብቻ ያርገው የደስታ እንግዲህ ከዚህ ጀምራል እግዚአብሔር ይባርከው የሙሽሪትን ቤት እግዚአብሔር ይባርከው የሙሽሪትን ቤት ሁልጊዜም ለምለም ናት ማዕዷም ቅድስ ይላል ማስተዋል የመላው ሙሽራው ሐዋዝ ማስተዋል የመላው ሙሽራው ሐዋዝ ዋኛው ተሻገረው የተከዘን ወንዝ ይላል ከሁለቱም ጋር ነው ማስተዋል አለ እዚህ አስገድዶ በፍቅር አመጣስ በግድ አስገድዶ በፍቅር አመጣስ በግድ ፋሲል በንግስናው በአምላኩ ፈቃድ ነው ይላል ሳባ ስታገባ ስንድር እሸቱን ከፈለጋችሁ መንጠቅም ይቻላል የቅኔ ተማሪዎች አላችሁ መንጠቅ ትችላላችሁ ሁለተኛውም ቤት ሳባ ስታገባ ስንድር እሸቱን ፍሬወይን ጸጋዬ ወፈሬ ሮማን የእንኳን ግዕዝ ነው ደስ ብሎሽ ዋለ በጣጉላ ቤትሽ ደስ ብሎሽ ዋለ በጣጉላ ቤትሽ ሱራፌል መላኩ እያጫወተሽ ዮሐንስ መጥምቁ ደጉ አባትሽ ዮሐንስ መጥምቁ ደጉ አባትሽ የሺ ወገን አርጎ በደስታ ሾመሽ ይላል ዛሬ ቀና ብሎ እሸቱ ጸለ ዛሬ ቀና ብሎ እሸቱ ጸለ እያለ በልቡ አንቺ ነሽ ፋናዬ አንቺ ነሽ ፋናዬ አንቺ ነሽ ሸዋዬ እያለ በልቡ አንቺ ነሽ ፋናዬ አንቺ ነሽ ሸዋዬ አየነው ሰማነው በላን ከማዕዱ
አየነው ሰማነው በላን ከማእዱም አየኛ ሙሽራ ሁጅዬ ዘንዱ አየነው ሰማነው በላን ከማእዱም አየነው ሰማነው በላን ከማእዱም አየኛ ሙሽራ ሁጅዬ ዘንዱ ነው መስከረም ሲጠባ እሸቱ ሲደርስ መስከረም ሲጠባ እሸቱ ሲደርስ ላኩላት ለሳባ ከሸቱ ትቅመስ ነው እግዚአብሔር ይመስገን ከዘመን ዘመን እግዚአብሔር ይመስገን ከዘመን ዘመን መንግስቱ ተፋኔተ ለቅዱሳን ዘዝላል እግዚአብሔር ይመስገን ከዘመን ዘመን መንግስቱ ተፋኔት ማዛ ቅዱሳን ብሎ ይጠራል ወስብሐት ለእግዚአብሔር ስላዳመጣችሁ እውነቱ እግዚአብሔር እናመሰግናለን እግዚአብሔር ሙሽሪትና ሙሽራውን ይጠብቅልን እግዚአብሔር ይባርክልን ረጅም እድሜ ይስጣችሁ ሙሽራችሁ ሙሽራ ቤታችሁን ይባርክላችሁ እግዚአብሔር የተቀደሰ ፍሬ ይስጣችሁ የሰላም ጊዜ ይሁንላችሁ ሁላችሁ በክርስቶስ መስቀል ሰይጣን አባራሪ የኛ ቄስ መንግሱ ልሳ አባታችን አረዘመልየን የኛ ጋቡት ሰው ፍጹም አይፋታም ታቱ ማለት ነው ያው ዘመኔ በሁለት ዱላዎቹ ሻ ተከራክሮ እንደ ሃይማኖቱ ስለ ማርያም ብሎ ቅስና ለመውሰድ ወራት አስረዝሞ የቆሎ ተማሪ ቅኔ ያላገደው እውቀቱን በሙሉ ተራርጎ ወሰደው የቆሎ ተማሪ እንዳሻው ቢናገር የጣላትን በሳል ቅኔ የዘረፈ በምን ይከሰሳል አነሳውት እንጂ ቢያው ለነገሩ ናወቀው ሰውማ ቅኔን ማሳደሩ ከእንግሊዘኛ አልፎ ካለም ቋንቋ ዘሩ ይበልጣል ከፍሬ ድቁና ሚስጥሩ ይበልጣል ከፍሬ ድቁና ሚስጥሩ አረ እናንተ ወየ ወይኔ ጉዴ ፈላ ልታስቸራወቅ ወይኔ ጉዴ ፈላ ወይኔ ጉዴ ፈላ ሳባ ልትፈተን ነው ቡና ልታፈላር እንዴት ነው ኢትዮጵያ ቡናውን ያለ ጌታ ቁጣ ባህር አድማስን ተሻግሮ የኢትዮጵያ ባህል ይኸው ከአድማስን ተሻግሮ ከውጭ አገር መጣ ኢትዮጵያ ቡናውን አድሏት ፈጣሪ አጋሮና ጅማ ኢትዮጵያ ቡናውን አድሏት ፈጣሪ ሩቅ አገር ተጉዞ ዶላር አስመንዛሪ በእውነቱ ከኢትዮጵያ ከሐረር ሁለት እግር ብቻ ቡና ብታደል ይህንን ስራዬን ተወው ነበር ቡና ያው ዘመኔ ያው መላ ጎንደር ፋሲለደስ ያማረው ቅርሳችን በእውነቱ
بلالي بلاجم بيت ما بتنقرت الجنة أفر لي لسنا يهوات يا سن التالي أم دي تارك من نشا يا جوجل جنباتي يا صوف مرواشا يا عند النت مسكر كبرنا في الأفريكا بغزيري تيكا هي توبيا ينكا انتا باتو تشاتشن عالم ياسجرم افريكان يا قرى يبزوان سندك يتقروش تاشارا لان دنتنا ونا يقوموت بقارا نعم عن دنه ونعلف نادرا انجاو زبير أي بنا كولا لبيان تلتلا ودين شبر شبر على سنة مابو لبيان تلك تلك كاتا جريان بيا يمن أفر بونا سوشاتي إشوت باندالغا سوايا باندالغا يمسلا لمرا كمفوني زرقا إلي لبالو الله شو زمتا ومن دلو عم يمتتا وهي سوا بنا نهو I'm gonna go
ያገር የጎዳና ያገር የመንገድ አይ ሙቀት የያገር ሙቀት ገባኝ ገናው ማታ ሙቆን እሺውን ስከፍተው በኔ ላይ ጎልብቶ ባፌ ባፍንጨ በጆሮ ገምቶ እሺው ሙቆይ ቆሎ ሆዴን እንደፍኝ ይውሰውን አልበረ ከተጣ አርጎ ነፍቶ ምን አገኝ የቢሉ ሰዎች ተሰምቷቸው ለመጥራት አፍር የቦርጭ ነው አልኳቸው እምብያን ኢትዮጵያ አባይና ጣና ተከዚ ወንዝሺ ባሮ ዋ ዋቢ ሸበሌ ገናሌ ወንዝሺ አየርሽ በዋሽ ነው እንኳን ጠበልሺ የሶስት ዘመን ታሪክ የሚያለሺ የውጭ ሀገር ቱሪስት የሚጎበኝሺ እምየ ኢትዮጵያ ዲፖዚት ብቻ ነው አንቺ የሌለሽ ይኖርካ ቆረሰው ዳቦ ቆረሰው ቆረሰው ባሉን ለበሰው ድግሱን ደገሰው ማርኬቲሱን ዲሞዚኑን አመጣው ደገሰው ይኸው በህዝብ ፊት ዳቦ ቆረሰው አንተ ማግባና ተሎይድ በጊዜ እሱ የጀመረውን ወንድም የጨረሰው አንደኛ ሚዜ አንደኛ ነው ምንጊዜ አንደኛ ነው አንደኛ ሚዜ ሚዜያችን የግላችን አካንደለናአዘማዲዜያው ያገር የፈረንጅ ገበሬ ፌስቡክ ይጠቀማል የእኛ አገር ገበሬ ቡናውን ይለቅማል የፈረንጅ ገበሬ ድንገት ቢታመም ከሐኪም እስኪደርስ ራሱ ሲያክም የእኛ አገር ገበሬ ደግሞ ከማን ያንሳል ሲያማው በድፍን ቅል ወዲያው ይተኮሳል አያቴ ገበሬ አባቴ ገበሬ ቅድመ አያቴ ገበሬ ኢንዱስትሪ አስፍታም ወዳት አገሬ መቼ ነው የሚያርፈው ምናርፍበት በሬ እሷን በሏት እንጂ ጋኒቱን ጋኒቱን የሳባ አየንና ትመርጣ ወላጅቱን መላምጣ ሰው በጣም ማቱርድ ነው እንዲህ ሙልጭ ያደረገው ቆቱ እኮ ነው እንደኔ አይነት ማጣጉር የበዛው ዩኒቨርሲቲ ወዝ ቢሰራበት ትምህርቱ አይገባው መላምጣ ይባልን በጣም ነውር ነው ብዙ ዳታ ያለው ተክስክሬን ነው የስራው ባህሪ ነው የስራው ባህሪ ነው አረጋሽ ሚካኤል የተከበረው የረጋሽ ሚካኤል የተከበረው የብርዝበን ህዝብ ሁሉም ያከብረው በእናቱ በአባቱ ኢትዮጵያዊ ነው በዘረኝነት ፍጹም የማያምን በኢትዮጵያነቱ የሚተማመን የሚካኤል ጓደኛ አንበሳው ደረጀ የድሮ አብራሪ የድሮ ፓይለት ያመነውን ሁሉ በቴክኒክ አለፈው እናመሰግናለን እናመሰግናለን ቴንኪው በእውነቱ ከቢቢሲ ይበልጣል አነጋገሩ አጠር መጠን ያለ በእውነቱ የምን አልጀዚራ መጫወት ደስ ይላል ከዚህ ወንድም ጋር ጠፋርጉት ባቲቷ ሙሽራ በሳባ የሞት አብራራ ጎንደሬ የወልቃይት ልጅ የሁመራ ልጅ አጀቃምቲያን አበዳ ያው ዘመዴ እንደመ
Oh,
Thank you.
I'm not afraid.
One day, I'll see you on my own. I'll see you on my own.
የተቋረጠው ጨዋታ ይቀጥላል ማለት ነው አሁን በተከታታይ የኬክ ቆረሳና የአብ ስቆታቸውን ይሰጣሉ ሁላችንም በልልታ በጭጨባ ምርቃቱንና ስቆታውን እናገባቸው በእግዚአብሔር ስም ጠይቃለሁ የማት በላው አይ ዘበት ይሄ
ولكن يجب ان يكون هناك
كولدن كوردينيتر بطعم دستيان شازي ستتاي مباكش نقري تداران شوي هيي كدمام ادمام أرجل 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 مش أكل دمك مش يطول دمك صباص تدقس مش يطول دمك صباص تدقس بفاصل كتما بغندر ستنقس دولا مهلا كتما قيدنا I'm gonna get it.
Yes, my dear,
أشفر كنت لعنة سامكران لاني بهلي جبعت هي بسمارة جبنه وقلت أنجنه دانجلا من أنت لك لك يا سمعت جبنه طمنا مهلاه نرى ملا مهلاه أرى مهلا مهلاه أرى مهلا مهلاه أقرأ أجل وجم ترك عالم يدا قرطو مولا جاوكال جبو سمار لكدا Oh,
I'm
I'm gonna make it.
سواتا هاكر
I
We'll be right back.